የጌታዋን እርቃን ለመሸፈን ፀሐይ ጨለመች። ሰዎች በአደባባይ ሲሳለቁ ሲስቁ ተፈጥሮ ቀደመው ያዳም ልጅ ሊሞትለት የመጣው እሱ መሆኑ ስላልገባው ተፈጥሮ እግዚአብሔር የፈጠራቸው ለሰው ልጅ ለአንክሮ ለተዘክሮ እነሱ ያያየን እግዚአብሔርን ድንቅ ሥራ እምናደርቃቸው ተፈጥሮ ፍጥረታት ከዋክብት ከሰማይ ረገፉ የጌታን ክብር ለመግለጽ የሰው ልጅ ግን ዝም አለ። ስቀለው ዘቀሉት ወንበዴውን አስፈትተው እውነተኛ የሆነውን ጻድቅ ኢየሱስ ክርስቶስን ሰቀሉት። ስለዚህ በምድር እና በሰማይ ሰባት ተአምራት ታይተዋል። የቤተ መቅደስ መጋረጃ ለሁለት ተሰነጠቀ፣ መሬት ተናወጠ፣ ከዋክብት ረገፉ፣ ፀሐይ ጨለመ። ከስድስት ሰዓት እስከ ዘጠኝ ሰዓት በሙሉ ድቅድቅ ጨለማ ሆነ። የአምላካቸውን ብርሃን የአምላካቸውን ሰውነት ለመሸፈን አዘኑ። ሰዎች ግን ይሳለቁበት ነበረ። ኤልያስን ይጠራል ይሉት ነበረ። ነቢያትን ይጠራል ራሱን ማያድን እያሉ ያፌዙበት ይተፉበት ነበረ። እነዚያ ግዑዛን ፍጥረቶች ግን ወደ መሬት ረገፉ፣ እርግፍ አሉ። ይህ ብቻ አይደለም፣ የክርስቶስ ወንድሞቹ የተባሉ 500 ሰዎች ከመቃብር ተነሱ። መሬት ሲንቀጠቀጥ እግዚአብሔር ክብር ምስጋና ይግባው። በመቃብር ዓለም ውስጥ የወደቅንና የተኛን የምናንቀላፋ ሰዎች እግዚአብሔር ያስነሳ። መሬቱ ሳይናወጥ መሬቱ ሳይንቀጠቀጥ የመሬት መንቀጥቀጥ አደጋ ሳይደርስ እግዚአብሔር በመንፈሱ ይቀስቅሰን። 500 ባልንጀሮቹ ተባሉ። የዛ ጊዜ 500 ሰዎች ከመቃብር ተነሱና በክርስቶስ በተሰቀለበት ከተማ በሞት ተለይተዋቸው ወደ ነበሩት ሕዝቦች ሁሉ ተቀላቀሉ ይላል። እግዚአብሔር በመቃብር ሕይወት ውስጥ የሚኖሩትን ሁሉ በአደባባይ ካለው ከእግዚአብሔር ሕዝብ ጋር እንዲቀላቀላቸው ፈቃዱ ይሆንልን። እነዛ በሙታን ዓለም ውስጥ ድንጋይ ተጭኗቸው መቃብር ውስጥ የነበሩት ሰዎች ተነሱ። መሬት ሲንቀሳቀስ እነዚያ ሙታኖች የቆሙት በሕይወታቸው ያሉት ሙታን ሲባሉ ሙተው የነበሩት ሕይወት ዘራባቸው። እግዚአብሔር ክብር ምስጋና ይግባው። አያችሁት? የእኛን አምላክ የሚሠራውን ድንቅ ሥራ። በሕይወት ያሉት የሚተነፍሱት፣ የሚያዩት፣ የሚበሉት እግዚአብሔርን ሲገቡት ሞተው የነበሩት ከአፈር ጋር ተቀላቅለው የነበሩት አጥንትና ነፍሳቸው ሥጋቸው ተዋህደው ተነስተው ሙተው ወደ ነበረው ወደ ሰፈራቸው ሄዱ። የእግዚአብሔርን ድንቅ ሥራ ተመልከቶስ የእኛ ጌታ ይሄ ነው። አምላካችን እግዚአብሔር የሠራው ይሄ ነው። ስለዚህ ለእኛ ብሎ ጌታችን ኢየሱስ ክርስቶስ ደሙን አፈሰሰ። ደም ግባት የለውም ተባለ። ይህ ሁሉ መባሉ ለማን ነው? ለእኛ። እንዲሁ ለእኛ ተብሎ አይደለም። ለእኛ ብለን የምንለው ነገር አይደለም። በቋንቋ ዝም ብለን አሸፋፍለን የምንሄደው ሳይሆን በሕይወታችን ሁልጊዜ የሚገለጥ ነው። ሁልጊዜ በሕይወታችን ዙሪያ የሚታይ ነው። አዎ ይሴኒ ላህዩ እሙሉ ደጉ ዓለም ሕያው ተክሮ ሞገሰ እምከናፍሬከ የተባለለት አምላክ ከአንደበቱ የሚወጣው ነገር ሁሉ ሁሉን የሚማርክ ነው የተባለለት ዮድ ደዊ ከገብራን የወልሃኳኒ እጆቹ ሰሩኝ አበጃጁኝ የተባለለት አምላካችን ኢየሱስ ክርስቶስ ደም ግባት የለውም። ሰውም ይቀርበው ዘንድ አልወደደም፣ ሁሉ ፊቱን ሸሸዋል። በዚያን ጊዜ የተገኙት ከሰዎች መካከል የተገኙት የእግዚአብሔር ሰዎች ሰው በሌለበት ዘመን እግዚአብሔር ሰው አድርጎ ይሠራል። አሜን። ሰው በሌለበት ዘመን እግዚአብሔር ሰው ባጣበት ዘመን እግዚአብሔር ሰው ያድርገን።
እነዚያ ሰዎች ሁሉ በሸሹበት ዘመን እውነተኛ የፍቅር ሰዎች እውነተኛ የእግዚአብሔር ሰዎች የመጨረሻውን የመከተላቸውን አሻራ በትክክል እስከመስቀሉ ድረስ ያረጋገጡ ሰዎች እናታችን ቅድስት ድንግል ማርያም እና ቅዱስ ዮሐንስ ወልደ ነጎድጓድ ናቸው። እነ ጴጥሮስ እነ ቅዱስ ጴጥሮስ ሁሉ እኔ ካንተ በፊት ልሙት ያሉ ይሄ ነገር አይሆንብህ ያሉት ብዙ ነገር ያሉት አንተ ከምትሞት እኔ ብሞት ይሻለኛል ያሉት ሁሉ ድራሻቸው ጠፋ። ምንም ቃል ያልተነፈሱት ግን ምንም ነገር ያልተናገሩት ውስጣቸው በውስጣቸው ያብሰለስሉት ያመላለሱት የነበሩት ሰዎች ግን ያልታሰቡት ሰዎች ያ ታናሹ ድንግል የተባለው ብላቴና ቅዱስ ዮሐንስ የዘብዴዎስ ልጅ ተመጣ የዚያ መስቀሉ ስር ተገኘ። እውነተኛ ሰው ማለት የእግዚአብሔር ሰው ማለት እስከ ሕይወቱ ፍጻሜ ድረስ እግዚአብሔርን መከተል ማለት ነው። ጊዜ አይቶ ሲቸግረው ነገሮች ሲጠሙበት መግቢያ መውጫ ቀዳዳ ሲያጣ አይደለም። በርግጥ ቀዳዳና መውጫ ሲያጣ ወደ እግዚአብሔር ነው የሚመጣው። ወደ ጠንቋይ ከመሄድ፣ ወደ አስማተኛ ከመሄድ፣ ወደ ሞራ ግላጭ ከመሄድ፣ ወደ አቴቴ ቡቴ ከመሄድ ወደ እግዚአብሔር መሄድ ነው። ግን አጣብቂኝ ውስጥ ስንመጣ ብቻ አይደለም እግዚአብሔር በልተን ጠግበን ስንተኛም ነው። ስናጣ ብቻ አይደለም ስናገኝም ነው። ሲርበንም ነው፣ ሲጠማንም ነው፣ ስንቸገርም ነው፣ ስንታረዝም ነው እግዚአብሔርን የምናስበው። ነገሮች በስኬት ላይ ስኬት ከተከናወነ በኋላ ምንም ነገር እንዳልተደረገለት ፊቱን ዘወር ይላል። የሰው ልጅ የመጀመሪያው አዳም ወጭት ሰባሪ ኪስ ገልባጭ ሆኖ ነው ያለውን ነገር ትቶ ያላለውን ነገር ያደረገው። እግዚአብሔር ከዚህ ከሚነገረው ነገር ጠብቆ እኛን ልጆቹን በክንዱ ስር ታቅፈን እስከ መጨረሻው ድረስ እስከ መስቀሉ ድረስ እንድንከተለው እግዚአብሔር ይርዳን። በዚህ ጊዜ ትልቅ ቃል ኪዳን ነበረ። በዚያ በታምራት ታይተዋል፣ ብዙ ነገሮች ተፈጽመዋል። ወደ ታች አንገቱን ዘለስ አደረገና ሲመለከት ሁለቱ ብቻ ቆመዋል። እነኋት እናትህ፣ እነኋት ልጅሽ ብሎ በቅዱስ ዮሐንስ አማካይነት ለዚች ለታላቋ ቤተ ክርስቲያን እመቤታችን እናቱን እናት እንድትሆነ ደግሞ ተመልከቱ። ይሄንን የቃል ኪዳን ሰነድ በመስቀል ላይ ሆኖ ነው ይሰጣል። ይሄ የውል ሰነድ ዘመን የማይሽረው ኃያላኖች ቢበረታቱ ሊደመስሱት የማይችል እውነተኛ የቃል ኪዳን ሰነድ፣ የድንግል ማርያም የቃል ኪዳን ሰነድ የተረጋገጠበት ወገኖች፣ እነኋት እናትህ፣ እነኋት ልጅሽ፣ እነሆ ልጅሽ፣ እነሆ ልጅሽ ሲላት እንደ ባዕድ እንድትመለከተው ሳይሆን እንደ ልጇ አድርጋ እንድትመለከተው ነው። እንደ ልጇ አድርጋ ነው። እነኋት እናትህ ሲላት እንደ ባዕድ እንደ ሌላ እናት ወይም እንደ እንጀራ እናት ሳይሆን እንደ ማርያም የዘብዴዎስ እናት የዮሐንስ እናት ማርያም ነበረች የምትባለው። እንደ እናቱ እንደ ማርያም ሳይሆን እንደ ማርያም እንደ እናቱ አድርጎ ለዚች ቤተ ክርስቲያን ለእናትነት አሳልፎ ለመስጠት ያንን ታላቅ አደራ በመስቀል ላይ ተቀበለ። በመስቀሉ ላይ የተሰነደው ሰነድ እስከ ምጽአት ድረስ ይዘልቃል ወገኖች። በክርስቲያኖች ሕይወት ላይ እየታየ እየተንቦገቦገ እያበራ የድንግል ስራዋ በልጆቿ ላይ እየተገለጠ እስከ መጨረሻው የሕይወት ፍጻሜ ድረስ ከእመቤታችን ከድንግል ማርያም በባለሟልነት እንከተላታለን ማለት ነው። እግዚአብሔር ከሁላችን ጋር ነው።